ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። በኢየሱስ ክርስቶስ የተወደዳችሁ የፕሮግራማችን ተከታታዮች እንደምን አደራችሁ? እንደምን ሰነበታችሁ? ዘወትር በዚህ ሰዓት ከዓለም አቀፍ አድቬንስ ሬዲዮ ከእናንተ ወደ እናንተ የምናደርሳቸው ዝማሪዎችን የምናቀርብበት የወዳሴ መዝሙር ክፍለ ጊዜያችን ነው። በጌታ የተወደዳችሁ እነሆ ፕሮግራማችንን ጀመርን። እስከ ፍጻሜ ድረስ የተለያዩ ዝማሪዎችን አድርሱልን ባላችሁት መሰረት እያደረስን እንቆያለን። አብራችሁን ቆዩ ስንል ግብዣችን ነው። ለፕሮግራማችን መፈጫ ይሆን ዘንድ ከዚሁ ካዘጋጆች ለእናንተ ለአድማጮቻችን ይድረስልን አንድ ዝማሪ እንጋብዛችኋለን። የገርጂ 7ኛ ቀን አድቬንስ ቤተክርስቲያን ዘማሪ የሆነው ፓስተር ተስፋዬ በቅርቡ ካሳተመው አልበም ውስጥ የሰማይ ዜጎች ነን የሚለውን ዝማሪ እነሆ ይህን ፕሮግራም ለምትሰሙ ሁሉ ይድረስልን ብለናል። መልካም የበረከት ጊዜ። የሞላ የሚመራን ጌታ የሆነን ጥላ በክብር ላይ ክብር የጨመረልን ኢየሱስ ጌታ ነው ለዚህ ያደረሰን። ከብራል ከመሬት አንስቶ ሴት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ። ያከብራል ከመሬት አንስቶ ለጠላት ሴት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ። ሰራ ካምን ልፋትን አይቻለውና ሰራለው ቤትን እንዳለው ለዳዊት ጌታ ቤት ሰራለት በታችም በላይም ቤቱ ተዋበለት። ያከብራል ከመሬት አንስቶ ለጠላት ፊት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ። ያከብራል ከመሬት አንስቶ ለጠላት ፊዜት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ። የበዛ ሰላምን በመስጠት ያከብራል በተርላ በደስታ ልጆቹን ያኖራል። የተትረፈረፈ ሕይወት የሰጠን እንዲህ ያኖረናል ኢየሱስ የወደደን። ያከብራል ከመሬት አንስቶ ለጠላት ፊት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ። ያከብራል ከመሬት አንስቶ ለጠላት ፊት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ። ኢየሱስን ማምለክ እጅግ ማትረፊያ ነው ለምድር በረከት ለሰማይ ተስፋ ነው። በማዳኑ ሥራ ታምነው ለሚኖሩ ራሳቸውን ያያሉ በሁሉ ሲከብሩ። ያከብራል ከመሬት አንስቶ ለጠላት ፊት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ። ያከብራል ከመሬት አንስቶ ለጠላት ፊት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ።
ትንሽ ነው ደሞም ጊዜያዊ ነው ጌታዬ ያሰበልን ከዚህ ያለፈ ነው በልብ ያልታሰበ በአይን ያልታየው በኖሪያም በሰማይ አዘጋጅቶልናል ያከብራል ከመሬት አንስቶ የጠላት ፊት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ ያከብራል ከመሬት አንስቶ የጠላት ፊት ቀብቶ ያኖራል ቤትን የሥራ ኑሮና ሕይወት ያብራ በዝማሬው እንደተባረካችሁ ተስፋ በማድረግ በማስከተል ደግሞ ከባስኬት ሁሉ ወረዳ የዘውትር የፕሮግራማችን ተከታታይና ተሳታፊ የሆነው ደፋሩ አመኑ ዛሬም ከተከስተ ጌትነት ዝማሬዎች አንዱን ለሞዴል ተሸላሚ አርሶደር አመኑ ቀጾ ለስናፍቀኝ ደፋሩ ለባለቤቱና ለባስኬት ሁሉ ወረዳ ላሉ ቅዱሳን በሙሉ አድርሱልን ብሏል። እኛም ይኸው አልሻም ሌላ ነገር ምኞቴ አንተን ብቻ ማክበር የሚለውን ዝማሬ አደረስን። አድማጮቻችን አሁንም አብራችሁን ቆዩ። መዝሙሩ የተዘጋጀ የመዝሙር ምርጫችሁን አስተያየታችሁን ልታደርሱን ለምትሹ አድራሻችን እናስታውሳችሁ። ስልክ 011551199 የውስጥ መስመር 242 ወይም 243 እንዲሁም የመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንስ ሬዲዮ የመልእክት ሳጥን ቁጥር 145 አዲስ አበባ ብላችሁ ብትደውሉና ብትጽፉ ልናስተናግዳችሁ ዝግጁዎች ነን። ደውሉልን፣ ጻፉልን። የተከስተ መዝሙር ይቀጥላል። አብራችሁን ቆዩ።
በዝማሪው እንደተባረካችሁ ተስፋ ያደረገን አሁን ደግሞ ሁለት ዝማሪዎችን ወደ እናንተ እናደርሳለን። መምህር ተሾመ ከበደ ቁጫ ለሚገኙ ወንድም ተመስገን ከበደ ለቤተሰቦቼ ለመምህር ኢያሱ ኤርሚያስና ለራሴ እግዚአብሔር አይጥልም የሚለውን ዝማሬ አድርሱልኝ ሲሉ ብርሃኑ ከበደ ከኡርጋ ወረዳ ደግሞ የዘማሪ አስፋው መለሰን በጅምር አይቀርም የሚለውን ዝማሬ ለአቶ ሮቤሌ ዱቤ ለቄስ ጉልቹላ ደረሰ ለመጋቢ ጥላሁን ዋሬ ለአቶ ሳፌ ዋሬና ለተማሪ ጫልቱ ቦረሳ አድርሱልኝ ብለዋል። ሁለቱንም ዝማሬዎች በተከታታይ ወደ እናንተ አድርሰን እንደገና እንመለሳለን። አብራችሁን ቆዩ። አይጥልም እግዚአብሔር ለዘላለም አይጥልም። አይጥልም እግዚአብሔር ለዘላለም አይጥልም። አይተውም እግዚአብሔር ለዘላለም አይተውም። አይተውም እግዚአብሔር ለዘላለም አይተውም። አይረሳም እግዚአብሔር ለዘላለም አይረሳም። አይረሳም እግዚአብሔር ለዘላለም ዘላለም አይረሳም።
ለምን ተበሳጨ ያ ጠላቴ አይቶ መከባቴ አይቶ መከባቴ አይቶ መከባቴ ስለምን ተመኘው ተራት ሞቴ አይቶ መከባቴ አይቶ መከባቴ አይቶ መከባቴ ከዚህ የበለጠ ገናለ አምላክ እግዚአብሔር ያሰበልኝ ከዚህ የበለጠ ገናለ አምላክ እግዚአብሔር ያሰበልኝ በዝማሪዎቹ እንደተባረካችሁ ተስፋ ያደረግን ለዛሬ ወደ ያዝነው የመጨረሻ ዝማሬ እንተላለፋለን። ዳዊት ከሰሞ ከዳውሮ የዘማሪ ካሳሁን ቢመሽም ይነጋል የሚለውን ዝማሬ ለቃለዮት ቤተክርስቲያን ምዕመናን እንዲሁም ለአዘጋጆች አድርሱልኝ ብሏል። እኛም ስለ ግብዣው እግዚአብሔር ይባርክልን ይያን መዝሙሩን እነሆና ደርሳለን። በዚህም ዝማሬ የዕለቱን ዝግጅታችንን ወደ ፍጻሜ እናመጣለን። ሳምንት በሌሎች ዝማሬዎች እንደምንገናኝ ቃል እየገባን እስከ ሳምንት መልካም የበረከትና የምስጋና ሳምንት እየተመኘን ስንሰናበት በስልክ መስመራችን 011551199 የውስጥ መስመር 242 ወይም 243 ደውላችሁ ወይም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንስ ሬዲዮ የመልእክት ሳጥን ቁጥር 145 አዲስ አበባ ብላችሁ የመዝሙር ምርጫዎቻችሁን አስተያየቶቻችሁን እንድታደርሱን በመጋበዝ ነው። መዝሙሩ ይቀጥላል። ደውሉልን፣ ጻፉልን። በድጋሚ እስከ ሳምንት መልካም ሳምንት። Hayal anma, hayal ikzabir namo, andigiz
ሲሰጥ ሊሰራ ሲነሳ ነገሩ ይለወጣ ከሱ የተነሳ እኔም ይገብቶ ተደግፌዋለሁ በሃያላን Oh,